ጤና ይስጥልን የተከበራችሁ የሃናን አዲስ ቤተሰቦቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያ መረጃውን እናስተዋውቃችሁ። በአማራ ክልል የምክር ቤት ስብሰባ ላይ በርካታ ወንበሮች ባዶ ሆነው ታይቷል። ለምን ይሆን? ዘርዘር ያለ መረጃ ይዘናል። ጠቅላይ ሚኒስትር አብይ አህመድ እና የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ መመካከራቸውን እንመለከታለን። የፌዴራል ሰበር ሰሚ ችሎት በነጻ እንዲለቀቁ ትዕዛዝ ያስተላለፈላቸው የቀድሞ የባዴን ከፍተኛ አመራር አቶ ታደሰ ካሳ በዛሬው ዕለት መለቀቃቸውን የተመለከተም ጉዳይ ይኖረናል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም በዛሬው ዕለት የትልጃቸውን አስመልክቶ የሰጡትን አስተያየት አጠራርገን ይዘናል። በበይነመረብ የተለያዩ ፖለቲካዊ ትንታኔዎችን ሲያቀርብ የቆየውና በተደጋጋሚም ለእስር ተዳርጎ የነበረው ቴድሮስ አስፋው ከሀገር መሰደዱን ተሰምቷል። የቀድሞ የማደን ሚኒስትር ታከለ ኡማ ከስልጣን መልስ ወደ አሜሪካ አቅንተዋል። ከዛም ከወራት ዝምታ በኋላ ተመርቅ ያለው ሲሉም ጠቅላይ ሚኒስትር አብይ አህመድን እና ሌሎችንም አመስግነዋል። እያነጋገረ ያለውን የእርሳቸውን የምርቃት መረጃም እንመለስበታለን። እስከ ፍጻሜ አብራችሁን ቆዩም። ወደ ዝርዝር መረጃ እናልፋለን። በአማራ ክልል የምክር ቤት ስብሰባ ላይ በርካታ ወንበሮች ባዶ ሆነው ታይቷል። ለአማራ ክልል ምክር ቤት በሳምንቱ ጀምሮ መደበኛ ስብሰባውን እያካሄደ ነው። በዚህ ስብሰባ ላይ አቶ አገኘሁ ተሻገርን ጨምሮ የሌሎች መገኘት የሚገባቸው ተመራጮችም በቦታው አልነበሩም። በዚህም በርካታ የምክር ቤት አባላት ወንበሮች ባዶ ሆነው ታይቷል። የምክር ቤት አባላቱም በትክክል ስለምን እንዳልተገኙ የታወቀ ነገር የለም። የሆነ ሆኖ ግን የክልሉ የሰላም ጉዳይም እንዲሁም የማዳበሪያ እጥረትም ዋነኛ የመነጋገሪያ አጀንዳዎች ናቸው። ስብሰባው ከሌላ ጊዜ በተለየ ሁኔታ በዘግ እየተከናወነ ነው። በትላንትና ዕለት የተጀመረው ስብሰባም በዛሬው ዕለት ቀጥሏል። የአማራ ክልል ምክር ቤት በፋኖ ጉዳይ አቋም ይዟል የተባለ ሲሆን ከፋኖ ጋር መደራደር ይገባል የሚሉ ማሳያ ሰጪዎች አሉ። ሌላው የወልቃይትና የራያ ጉዳይ እስካሁን ምላሽ አለመሰጠቱ እንዳሳዘናቸው የተወሰኑ የምክር ቤት አባላትም ሀሳብ አንስቷል። በስራ አስፈጻሚ በኩል ክፍተት እንዳለ የምክር ቤት አባላት ማንሳታቸውን ተዘግቧል። ወደሚቀጥል መረጃችን ስናመራ ደግሞ ጠቅላይ ሚኒስትር አብይ አህመድ ከዩክሬን ፕሬዝዳንት ጋር በስልክ ተነጋግረዋል። ጠቅላይ ሚኒስትር አብይ አህመድ እና የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በዛሬው ዕለት በቀጭን ሹብም ሀሳብ መለዋወጣቸው ተዘግቧል። ጠቅላይ ሚኒስትር አብይ በይፋዊ የፌስቡክ እና የትዊተር ገጻቸው ጉዳዩን አስመልክቶም በጋሮት አጠር ያለ መልእክትም ዛሬ ከፕሬዝዳንት ዜሌንስኪ ጋር በሁለትዮሽ እና በዓለም አቀፍ የጋራ ጉዳዮች እንዲሁም በዩክሬን እና በሩሲያ መካከል ሰላም ለማምጣትም በሚቻል መንገድ ላይ በስልክ ተወያይተናል ብሏል። ዩክሬን ከሩሲያ ጋር በገባችበት ጦርነት በርካታ የአፍሪቃ ሀገራትም ገለልተኛ አቋም በማራመዳቸው ቅሬታ የተሰማት መሆኑን የውጭ ጉዳይ ሚኒስትሯም ዲሚትሮ ኮሌባ ባለፈው ዓመትም አዲስ አበባ ላይ ጎራ ባሉበት ወቅት መናገራቸው ይታወሳል። ኢትዮጵያን ጨምሮ በርካታ ሀገራት የተባበሩት መንግስታት ድርጅት የዩክሬን ሩሲያን ጦርነት አስመልክቶ በሚጠራቸው ስብሰባዎች ላይ ገለልተኛ ሆኖ ታይቷል። ዜሌንስኪ በእርግጥ ከጠቅላይ ሚኒስትር አብይ አህመድ ጋር አድርጎ የተባለው የስልክ ውይይትም ጠቅለል ብሎ የቀረበ እንጂ እንዲህም ነው እንዲያም ነው የሚልም ዝርዝር የሆነ መረጃ የተሰማበት አይደለም። ዩክሬን በጦርነት ላይ ብትሆንም ባለፈው የፈረንጆቹ ዓመት ህዳር ወር ላይ ከዚህ ቀደም 27,000 ቶን የሚሆን ስንዴም ወደ ኢትዮጵያ ላክ ሲሆን ሁለተኛው የሩሲያ አፍሪካ መሪዎች ስብሰባ ደግሞ 10 ቀናት በኋላ በሴንት ፒተርስበርግ እንደሚካሄድም ቀጠሮ ተይዞለታል። ወደሚቀጥል መረጃችን ስናመራ ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሴት ልጃቸውን በዛሬው ዕለት አስመርቋል። አቶ ደመቀ መኮንን በዛሬው ዕለት ስለ ሴት ልጃቸው ይህንኑ ሁኔታ አስመልክቶ ያስተላለፉት መልእክት አለ። ልጃቸው በዛሬው ዕለት ከአዲስ አበባ ዩኒቨርሲቲ በፋርማሲ ተመረቀች መሆኑ የተገለጸ ሲሆን አቶ ደመቀም እንዲህ ሲሉ በይፋዊ የፌስቡክ ገጻቸው ይህንን መረጃ አጋርቷል። በመላ ሀገራችን በሚገኙ ዩኒቨርሲቲዎችም የምረቃ በዓላቸውን ላካሄዱ በዝግጅት ላይ ላሉ ሁሉም እንኳን ደስ አላችሁ ለማለት ፈልጋለሁ። አንጋፋውና ታላቁ ዩኒቨርሲቲያችን አዲስ አበባ ዩኒቨርሲቲ በዛሬው ዕለት የምረቃ በዓሉን አካሂዷል። የዩኒቨርሲቲው ተመራቂዎች በመሆኑ ከብዙ ጥረት በኋላ ላሳካቸው ትግብ እንኳን ደስ አላችሁ። ተመራቂዎቹ እነዚህ ክብር ለማብቃት ወልዳችሁ ለፍታችሁ ያሳደጋችሁ ላጮች
እንዲሁም በርስታቸው ያስተማራቸው መምህራንም እንኳን ፍሬያቸውን ለማየት አበቃችሁም። እኔም በተማርኩበት አዲስ አበባ ዩኒቨርሲቲ ተመራ ከጥቁር አንበሳ የጤና ሳይንስ ኮሌጅም መጀመሪያ ዲግሪ በፋርማሲ የተመረቀችው ልጅን ደስታ ለመካፈልም ከቤተሰቦቼ ጋር በመረቃ ባሉ በመታደሚም ደስታ ይልዩ ነው። ለተመራቂዎች በሙሉ ለፍሬያማ ህይወት ቸር የሆነ ሁሉ እንዲገጥማቸው እመኛለሁ ሲሉ መልእክታቸውን ደምድመዋል። ወደም የቀጥል መረጃችን ስናመራ ደግሞ ጋዜጠኛው በስደት ከሀገር ወጣም። በበይነ መረብ የዩቲዩብ ገጽ የተለያዩ ፖለቲካዊ ተንታኔዎችን በመስጠት የሚታወቀው ቴድሮስ አስፋው ከሀገር መሰደዱን አስታውቋል። ጋዜጠኛው ከዚህ ቀደም ብሎ በተደጋጋሚ በፖሊስ ቁጥጥር ስር ውሎ ጉዳዩን በፍርድ ቤት ሲከታተል ቆይቷል። የፌዴራል ከፍተኛ ፍርድ ቤት ለደታ ምድብ አንደኛ ጊዜ ቀጠሮ ችሎትም ጋዜጠኛ ቴድሮስ አስፋውን ጨምሮ በሽብር ወንጀል ተጠርጥረው ምርመራ ሲደረግባቸው የቆዩ አራት ግለሰቦችን የዋስትና መብት መፍቀዱም ይታወስ ነው። የዋስትና መብት የተፈቀደላቸውን ግለሰቦች ጋዜጠኛ ቴድሮስ አስፋውን፣ ሳሮን ቀባም፣ ጌታቸው ወርቅና ጌታው አለሙ ናቸው። የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ ህግም በተጠርጣሪዎች ላይ ምርመራ የቀጠለ ቢሆንም ዋስትና ቢፈቀድላቸውም እንደማይቃወም በማመልከቱ ነበርም ዋስትናው እየተፈቀደው። በዚህ መሰረት ፍርድ ቤቱ ለቴድሮስ አስፋው የ15,000 ብር፣ ለሳሮን ቀባው የ3,000 ብር እንዲሁም ጌታቸው ወርቅና ጌታው አለሙ ያንዳንዳቸው የ10,000 ብር ዋስ አስይዞ ከእስር እንዲፈቱ ማዘዙ ይታወሳል። የፖለቲካ ተንታኝ ጋዜጠኛ ቴድሮስ አስፋው ከሀገሩ ወጥቶ ወደ የት እንደተሰደደም እስካሁን በግልጽ የታወቀ ነገር የለም። በሌላ መረጃም የቀድሞ የባዕዴን ከፍተኛ አመራር አቶ ታደሰ ካሳ ከእስር ተለቀቁ። ለአራት ዓመት ተኩል ገደማ በእስር ላይ የቆዩት የቀድሞ የብሔረ አማራ ዲሞክራሲያዊ ንቅናቄ ባዕዴን ከፍተኛ አመራር አቶ ታደሰ ካሳ ዛሬ ሐሙስ ከእስር መለቀቃቸውን ጠበቃቸው ለኢትዮጵያ ኢንሳይደር ተናግሯል። አቶ ታደሰ ከእስር የተለቀቁት የፌዴራል ሰበር ሰሚ ችሎትም በነፃ እንዲለቀቁ ትእዛዝ ካስተላለፈ አንድ ሳምንት በኋላ ነው። ከጥረት ኮርፖሬት ጋር በተያዘ በከባድ ሙስና ወንጀል ተከሰው ተፈረዳቸው አቶ ታደሰን አስመልክቶ የፌዴራል ሰበር ሰሚ ችሎት ይህንን ውሳኔ ያስተላልፈው ባለፈው ሳምንት ሐሙስ ዕለት በዋለ ችሎት ነው። ችሎቱ ጉዳዩን የተመለከተው የአማራ ክልል ከፍተኛ ፍርድ ቤት በ2012 ዓመተ ምህረትም ጥፋተኛ ናቸው በማለት አቶ ታደሰ ላይ ያስተላለፈውን ቅጣት በተመለከተ በቀረበለት አቤቱታ መሰረት ነው። አቶ ታደሰ የተከሰሱት በስራ አስፈጻሚነት ሲመሩ የነበረው ጥረት ኮርፖሬት በቂ ጥናት ሳይደረግበት ከሌሎች ኩባንያዎች ጋር ለመስራት ውል ገብቷል፣ በዚህም ድርጅቱ ጉዳት ደርሶበታል በሚል ነው። ጉዳዮቹን ሲመለከት የቆዩ የአማራ ክልል ከፍተኛ ፍርድ ቤትም አቶ ታደሰ ላይ የ8 ዓመት ከ5 ወራት እስራት እንዲሁም የ15,000 ብር መቀጫ ቅጣትም አስተላልፈው ነበር። ይህን ቅጣት ከተላለፈ በኋላም በአማራ ክልል ጠቅላይ ፍርድ ቤትና ሰበር ሰሚ ችሎትም ይግባኝ ሲጠየቅበት እንደነበርም ጠበቃቸው ለኢትዮጵያ ኢንሳይደር አስታውሷል። ወደ ቀጣይ መረጃችን ስናመራ ደግሞ አርቲስት እጅጋየሁ ሽባባው ጂጂን አንድ ቀን ወደ ሀገር የመጣለው ስትል ለአድናቂዎቿ ተናገረችም። አርቲስት እጅጋየሁ ሽባባው ጂጂን አንድ ቀን ወደ ሀገር የመጣለው ስትል ተናገረችም። በግሩም የሙዚቃ ስራዎቿ የብዙዎች ልብ ላይ ተደላድላ የተቀመጠችው አርቲስት እጅጋየሁ ሽባባ ከብዙ ዓመታት በኋላ በዛሬው ዕለት እጅግ ደስተኛ በሆነ ድምፅ መልእክቷን አስተላልፋለችም። የእርሷ የጤና ሁኔታ ያሳሰባቸው አድናቂዎቿም ደስታቸውን በማህበራዊ ትስስር ገጾች ሲገልጹ ታይቷል። ጂጂ ለአድናቂዎቿና ላከበራት የኢትዮጵያ ሕዝብ ሁሉም የምስጋና መልእክቷን አልካለችም። በድምፅ የተላለፈው የአርቲስቷ መልእክት እንዲህ ይነበባል። የኢትዮጵያን ሕዝብ እግዚአብሔር ይጠብቅልን። ምስጋናዬ በጣም ከፍ ያለ ነው። አንድ ቀን እዚያ አመጥቻችኋለሁ። እምዬ ሀገሬ፣ ውድ የሀገሬ ኢትዮጵያን፣ እንዲሁም በጣም የምወዳችሁ የማከብራችሁ የኢትዮጵያ ሕዝብና የእንጅባራ ዩኒቨርሲቲ ሰላም ብያለሁ። በክብሮት የሰጣችሁኝን የአክብሮት ዶክተሬት በጣም በትልቅ ደስታ ነው የተቀበልኩት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ በጣም ነገረመኝ። ታጭቄ ብገኝ የሚያስደንቀኝ ነበረም። ተመረጨ ስለተነገረኝ በጣም አስመሰግናለሁ። በጣም እግዚአብሔር ያክብርልኝ። በእኔና በወገኖቼ ስም እንዲሁም በዚህ ሁሉ ደስ በሚላችሁ የኢትዮጵያውያን ስም ከልቤ በጣም አመሰግናለሁ። እግዚአብሔር ሕይወታችሁን ይባርከው። በኢትዮጵያ ዛሬ ያሉትን ተማሪዎች ወደፊቱን ሁሉ እግዚአብሔር ይባርክ። ሀገራችንን መንፈስ ቅዱስ ይጠብቅልን። ያስቸግራል ደስታ ለመግለጽ። በጣም አመሰግናለሁ።
በጣም ክብራችሁና ፍቅራችሁ ከልክ ያለፈ ነው። ለኔ የሚገባኝ አይደለም፣ ግን ይህን ሁሉ ስላከበራችሁኝ እግዚአብሔር ይስጥልኝ። ጂጂ እጅጋየሽ ባታውም